ሰላም ክቡራን የዜብራ ቲዩብ ተመልካቾች እንኳን ወደ ግራፊክ ዲዛይን ትምህርት ክፍል 1 በሰላም መጣችሁ። በዚህ ቪዲዮ ላይ እጅግ ጠቃሚ የሆኑ በተለይ ለጀማሪዎች መሰረታዊ የሆኑ ዋና ነጥቦችን አንስተን እናያለን። ግራፊክ ዲዛይን ምንድነው? የግራፊክ ዲዛይን አይነቶችስ ምንድናቸው? የዲዛይን መስሪያ መሳሪያዎችስ ምንድናቸው? የግራፊክ ዲዛይን የአሰራር ሂደት ምን ይመስላል የሚሉትን ዋና ነጥቦች እናያለን። ግራፊክ ዲዛይን ምንድነው? ግራፊክ ዲዛይን ማለት የተለያዩ ፎቶዎችን፣ ምስሎችን፣ ጽሁፎችን አንድ ላይ በማቀናጀት ትርጉም ያላቸውን ስዕላዊ ንድፎች መስራት ማለት ነው። ግራፊክ ዲዛይነር ደግሞ የዚህ ጥበብ ባለሙያ ወይም ስራውን የሚሰራው ሰው ነው። እጅግ ተፈላጊ የሆነውን የዚህን ጥበብ ባለሙያ ለመሆን የሚያስፈልገው አንደኛ ፍላጎት ነው፣ ሁለተኛው ትምህርት ነው፣ ሶስተኛው መስሪያ መሳሪያ ላፕቶፕ፣ ኮምፒውተር እና ሶፍትዌር የመሳሰሉት ናቸው። ትምህርቱን ደግሞ ለማግኘት አንዱ ይህንን የመሳሰሉ ቱቶሪያሎችን መከታተል ወይ ደግሞ ትምህርት ቤት ገብቶ ትምህርቱን በመውሰድ የዚህ ጥበብ ባለሙያ መሆን ይቻላል። የግራፊክ ዲዛይን አይነቶች። የግራፊክ ዲዛይን ዘርፎች ብዙ ናቸው። በጠቅላላው በሁለት ከፍለን ማየት እንችላለን። ነን ፕሪንትድ ግራፊክ ዲዛይን ወይም የማይታተሙ የግራፊክ ዲዛይን አይነቶችና ፕሪንትድ ግራፊክ ዲዛይን የሚታተሙ የግራፊክስ ዲዛይን አይነቶች ናቸው። ፕሪንትድ ግራፊክስ ዲዛይን ወይም ዲጂታል ግራፊክስ ዲዛይን ምንድነው? ለዌብሳይት ግራፊክስ የሚሰሩ ዩዘር ኢንተርፌስ ዲዛይን፣ ዩዘር ኤክስፒሪየንስ ዲዛይን፣ ሞሽን ግራፊክስ፣ ዲጂታል ኢሉስትሬሽንስ፣ ታይፖግራፊ ዲዛይን፣ ብራንድ አይደንቲቲ፣ ሶሻል ሚዲያ ግራፊክሶች የሚሰሩት በዚህ በነን ፕሪንትድ ግራፊክ ዲዛይን ስር ነው። ከነን ፕሪንትድ ግራፊክ ዲዛይንስ ምሳሌዎች ውስጥ አንዱ ሶሻል ሚዲያ ግራፊክስ ነው። የፌስቡክ፣ የኢንስታግራም፣ የትዊተር ፕሮፋይሎች የሚሰሩት በዚህ ስር ነው። ዩቲዩብ ታምኔል መስራት ብንፈልግ የምንሰራው በዚህ የግራፊክስ ዲዛይን ወይም ነን ፕሪንተብል ግራፊክ ዲዛይን ስር ነው። ሞባይል አፖች አይከኖችን መስራት ብንፈልግ ነን ፕሪንትድ ግራፊክ ዲዛይን ታይፕ ስር ነው ማለት ነው። ይህን ግራፊክስ ዲዛይኖች የምንሰራው ሁለተኛው ፕሪንትድ ግራፊክስ ዲዛይን የሚባለው ነው። ለምሳሌ ባነር ላይ ሊታተሙ የሚችሉ የግራፊክ ዲዛይን አይነቶችን እንመልከት። ባነር ላይ ሊታተሙ የሚችሉት የግራፊክ ዲዛይን አይነቶች አንደኛው ኢቨንት ባነሮች፣ አንዳንድ ዝግጅቶች ሲኖሩ የሚታተሙ የባነር አይነቶች ይኖራሉ። አውትዶር አድቨርታይዚንግ ባነሮች ይኖራሉ። ውጪ ላይ የሚለጠፉ የማስታወቂያ ባነሮች፣ ትሬድ ሾው ባነርስ፣ ሪቴል ባነር፣ ዲስካውንት ኢንፎን የሚገልጹ ባነሮች፣ ትምህርት ቤቶች እና ዩኒቨርሲቲዎች የሚያሰሯቸው አይነት ባነሮች፣ ኮሚዩኒቲ ባነሮች፣ ካምፔን ወይም ፖለቲካል፣ ስፖርት፣ ኢንፎርሜሽን ባነር፣ ሙዚየም የመሳሰሉት ባነሮች ባነር ላይ ሊታተሙ የሚችሉ የግራፊክ ዲዛይን አይነቶች ናቸው። ስቲከር ላይ ደግሞ ሊታተሙ የሚችሉ የግራፊክ ዲዛይን አይነቶች አሉ። ስቲከር ላይ ሊታተሙ የሚችሉ የግራፊክ ዲዛይን አይነቶች ሎጎ፣ የካምፓኒ ሎጎ ለምሳሌ በር ላይ ሊለጠፍ ይችላል። ስቲከር ላይ ታትሞ ፕሮሞሽናል ስቲከሮች ሊታተሙ፣ ኢቨንት ስቲከሮች ሊታተሙ ይችላሉ። ዲኮሬቲቭ ስቲከርስ ለምሳሌ ቤት ውስጥ የምንገለገልባቸው የቤት መገልገያ እቃዎች ላይ፣ ፍሪጅ ላይ ሊታተሙ የሚችሉ የግራፊክ ዲዛይኖች ስቲከር ላይ ፕሪንትድ የሚሆኑ የግራፊክ ዲዛይን አይነቶች ናቸው። ፕሪንት ወረቀት ላይ ሊታተሙ የሚችሉ የግራፊክ ዲዛይን አይነቶች ደግሞ አሉ። እነዚህ ወረቀት ላይ ሊታተሙ የሚችሉ የግራፊክ ዲዛይን አይነቶች ቢዝነስ ካርድ፣ ለምሳሌ ቢዝነስ ካርድን በፕሪንትድ ግራፊክ ዲዛይን ስር የሚታተሙ በፕሪንትድ ማቴሪያል ላይ ፕሪንት ማቴሪያል ወይም የህትመት ወረቀቶች ላይ ሊታተሙ የሚችሉ የግራፊክ ዲዛይን አይነት ነው። ብሩሸርስ እና ፍላየርሶች፣ ፖስተሮች፣ ኢንቪቴሽን ካርዶች፣ ቢዝነስ ሌተር ሄዶች፣ ሜኑ፣ ፓኬጂንግ ዲዛይን፣ ቡክሌት ኤንድ ማኑዋልስ፣ ካላንደሮች፣ ግሬቲንግ ካርዶች፣ ሰርተፊኬቶች፣
እነኚህ እና የመሳሰሉት በፕሪንት ወረቀት ላይ ሊታተሙ የሚችሉ የግራፊክ ዲዛይን አይነቶች ናቸው። ሌላው በፎቶ ፔፐር ላይ ሊታተሙ የሚችሉ የግራፊክ ዲዛይን አይነቶች ደግሞ አሉ። እነዚህ በፎቶ ላይ ሊታተሙ የሚችሉ የግራፊክ ዲዛይን ውጤቶች ፎቶ ፕሪንቶች ሊሆኑ ይችላሉ። ፎቶዎችን ኤዲት አድርገን በቤት ውስጥ በፖስተር መልክ የሚሰሩ ግራፊኮችን ልናትም እንችላለን። ፖስት ካርዶች በፎቶ ፔፐር ሊታተሙ የሚችሉ የግራፊክ ዲዛይን አይነቶች ናቸው። አርት ሪፕሮዳክሽን፣ ኮሌጅ ግራጁዌሽን አልበሞች ሊሰሩ ይችላሉ። ኢንቪቴሽን እና አናውንስመንት ስራዎች ሊሰሩ ይችላሉ። ፖርትፎሊዮ ፕሬዘንቴሽን ስለራስ የሚገልጹ የራስን ማንነት የሚገልጹ የትምህርት ማስረጃዎች ሊሰሩ ፎቶ ፔፐር ሊታተሙ የሚችሉ የግራፊክ ዲዛይን አይነቶች ናቸው። ፎቶ ቡኮች፣ ሪሲፒ፣ አርት ካርድ፣ ኤግዚቢሽን፣ ትራቭል ጆርናል የመሳሰሉት ስራዎች ደግሞ በስታንዳርድ ፎቶ ፔፐር ወይም በፎቶ ፔፐር ላይ ሊታተሙ የሚችሉ ፕሪንትድ ግራፊክ ዲዛይን አይነቶች ናቸው ማለት ነው። ስለዚህ አንድ ሰው ፕሮጀክቱን ለመጀመር አሁን የጠቀስኳቸውን አይነት ስራዎች ለመስራት መጀመሪያ ሊያደርግ የሚችለው ሶፍትዌሩን መክፈት ነው። ስለዚህ እኔ እንደዚህ ያዘጋጀሁትን ሶፍትዌር አዶቤ ፎቶሾፕ ሲሲ 2019 በመክፈት እጀምራለሁ ማለት ነው። ልክ አዶቤ ፎቶሾፕን ስከፍቱት ያለው ኢንተርፌስ ይሄንን ይመስላል። እነኚህ ሪሰንት ብለው ከስር የተደረደሩት ነገሮች እናንተ ላይ አዲስ የምከፍቱ ሲሆን የሉም። እነኚህን የከፈትኳቸውና ከዚህ በፊት የሰራኋቸው ስራዎች ናቸው። ከላይ ፋይል፣ ኤዲት፣ ኢሜጅ፣ ሌየርስ የሚሉ አሉ። በታች በኩል ደግሞ ክሬት ኒው የምትል ኦፕሽን አለች። ኦፕን የሚለው ኦፕሽን ከዚህ በፊት ሰርቼ ሴቭ ያደረኳቸውን ፋይሎች ለመክፈት የሚያገለግል ነው። አዲስ ፕሮጀክት ለመክፈት ክሬት ኒው የምትለዋን ደብል ክሊክ አደርጋለሁ። ደብል ክሊክ ሳደርግ አዲስ ዊንዶ ይከፈታል። እዚህ ዊንዶ ላይ የተለያዩ ሶፍትዌሩ ራሱ ያዘጋጃቸው የፕሪንት ሳይዞች አሉ። ስለዚህ አንድን ስራ ለመስራት ስንፈልግ መጀመሪያ ሳይዝ ነው የምንመርጠው። የተለያዩ ሳይዝ አይነቶች አሉ። ለምሳሌ ከላይ ሶፍትዌሩ ላይ ራሱ ኢንስቶልድ የሆኑ የፎቶ ወይም ስታንዳርድ ፎቶ ፔፐር ላይ ፕሪንት የሚሆኑ ስራዎች የሚሰሩበት በሶፍትዌሩ የተዘጋጁ አሉ፣ ያልተዘጋጁም አሉ። ፕሪንት ወረቀት ላይ ደግሞ ቅድም የነገርኳችሁ የህትመት ወረቀቶች ላይ ሊታተሙ የሚችሉ ስታንዳርድ ራሱ ያዘጋጃቸው ሳይዞች አሉ። አርት እና ኢለስትሬሽንስ ለምሳሌ ዩቲዩብ ታምኔል መስራት ብንፈልግ 12 በ80 በ720 የምትለዋን አንዴ ክሊክ በማድረግ ፕሮጀክታችንን ስንከፍት የመስሪያ ወረቀት ወይም ዲዛይናችንን የምንሰራበት ሳይዝ ይከፈትልናል። እዚህ ሳይዝ ላይ የዩቲዩብ ታምኔል መስራት እንችላለን ማለት ነው። በዚህ በስተግራ በኩል የምታዩት የተለያዩ ጽሁፎችን፣ ምስሎችን አንድ ላይ አቀናይተን እዚህ ላይ የምንሰራባቸው ቱሎች ናቸው። ስራዎችን ስንሰራ ወደፊት አብረን እያንዳንዱን የምናያቸው ይሆናል ማለት ነው። ስለዚህ አንድን ግራፊክ ዲዛይን ለመስራት መጀመሪያ ልናደርግ የምንችለው ክሬት ኒው እንላለን። የሚታወቁ ስታንዳርድ ሳይዞችን ከሆነ የምንሰራው ከዚህ ውስጥ አንዱን ስታንዳርድ ሳይዝ መርጠን እንሰራለን። ወይ ደግሞ ባነር ላይ ሊታተሙ የሚችሉ ፕሪንት ሳይዞች ብዙ ጊዜ ሳይዛቸው ስለማይታወቅ እኛንን ሳይዝ የምንሰጠው እዚህ ላይ ፕሮጀክቱን ታይትል ስም እንሰጠዋለን። ለምሳሌ ፕሮጀክት 1 ብየዋለሁ እኔ ፕሮጀክት 1 እንላለን ማለት ነው። ከስር ዊድዝ የምትላለች
የርዝመቱን የምንገልጽበት ሄይት የምትላለች ቁመቱን የምንገልጽበት። ከዛ በፊት ግን ከዊድዝ ጎን ያለችው ፒክስልስ የምትለዋን የሜዠርመንት አይነት እኛ ሴንቲሜትር ላይ ማድረግ ይገባናል። ምክንያቱም ብዙ የፕሪንተር የሚሰሩት በሴንቲሜትር ወይም እኛ ሀገር የምንጠቀመው ሴንቲሜትር የሚለውን ሜዠርመንት ስለሆነ ሪዞሉሽን የሚለውን ደግሞ ከላይ ሴንቲሜትር ስለመረጥኩኝ የቀስት ምልክቷን እነካና ፒክስልስ ፐር ሴንቲሜትር ላይ ማድረግ ይገባኛል። RGB ወይም ከለር ሞድ የሚል ኦፕሽን ውስጥ ደግሞ ማድረግ የሚገባን ፕሪንት የሚሆን ከሆነ CMY ከለር ላይ እናደርገዋለን። ዲጂታል ግራፊክሶችን ቅድም ያልኳችሁን ዩቲዩብ ታምኔል፣ ዩቲዩብ ባነር አይነቶችን የምንሰራ ከሆነ ደግሞ RGB ከለር ላይ እንተዋለን። እኔ አሁን ባነር ላይ የሚሰራ ስራ መስራት ከፈለኩኝ CMYK ከለር የሚለውን ኦፕሽን እነካለሁ። ከዛ በኋላ ዊድዙንና ሄይቱን አስገባለሁ በሴንቲሜትር ስለሆነ ለምሳሌ 1 ሜትር በ1 ሜትር የሆነ ባነር ከሆነ የምንሰራው 100 እንላለን። ሄይቱን 100 እንላለን። እዛ ክሬት ስንል አዲስ ዊንዶ ይከፈታል። ይሄ 1 በ1 ሜትር የሆነ ባነራችንን የምንሰራበት ፔፐር ሳይዛችን ነው ማለት ነው። ብዙ አይነት የፔፐር ሳይዞች አሉ። ስታንዳርድ የሆኑ የፔፐር ሳይዞችን ጽፌ አዘጋጅቼላችኋለሁ። ይህንን ወረቀት ላይ ብጽፉት ወይ ደግሞ ስክሪንሾት ብታደርጉት ሌላ ጊዜ ይጠቅማቸዋል። ስታንዳርድ ፔፐር ፎቶ ፔፐር ሳይዝ የሆኑት እነኚህ ናቸው። 5 በ7 የሚባል የዋሌት ሳይዝ የሚባለው ይሄ ነው። 10 በ15 15 በ20 20 በ20 20 በ25 እስከ 60 በ80 ያሉት ስታንዳርድ ፎቶ ፔፐር ሳይዞች የሚባሉ ሳይዞች ናቸው። ስታንዳርድ ፕሪንት ፔፐር ሳይዝ የሚባል ደግሞ አለ። ከኤኖት እስከ A10 ድረስ ያሉትን አዘጋጅቻለሁ። በሴንቲሜትር ነው። ዊድዝ በሄይት ነው። ኤኖት የሚባለው 84.1 በ118.9 A1 በ59.5 በ84.1 ነው። ስለዚህ ለምሳሌ ኤኖት ላይ ፕሪንት የሚሆን ስራ መስራት ፈለግኩኝ እንበልና የዓለም ካርታን ፕሪንት ማድረግ ፈለግኩኝ በኤኖት። ስለዚህ የማደርገው እዚህ ላይ እመጣና ሳይዙን እመርጥለታለሁ ማለት ነው። መጀመሪያ የማደርገው እቺኛዋን ዘጋታለሁ። ሌላ ፋይል መክፈት ከፈለኩኝ በነገራችን ላይ ፋይል ላይ ውስጥ ኒው ብዬ በዚህም ኦፕሽን መክፈት እችላለሁ። ኒው ብዬ ስከፍት አዲስ ዊንዶ ይከፈታል። እዚህ ላይ ፕሮጀክቱን ወርልድ ቻርት ብዬ እንትን አደረኩኝ። ሴንቲሜትር ሜዠርመንቱ ሴንቲሜትር ላይ ነው። ዊድዛችን ስንት ይሆናል ማለት ነው? ዊድዛችን 84.1 በ118 84.1 በ118.9 ነው። ይሄ የኤኖት ሳይዝ ነው ማለት ነው። ሪዞሉሽንን 300 ላይ ያደርጋለሁ። ብዙ ጊዜ ሪዞሉሽን 300 ላይ ሲሆን ነው ትክክለኛ ወይም አሪፍ የግራፊክ ጥራት የምናገኘው። 300 ላይ መሆኑን እርግጠኛ መሆን አለባችሁ። ክሬት ስለው አዲስ ካርታችንን የምንሰራበትን ዊንዶ ከፈትን ማለት ነው። እዚህ ላይ ኢሜጆችን የካርታውን ኢሜጅ አስገብተን የፈለግነውን ፔፐር ላይ ኤኖት ፔፐር ላይ ፕሪንት የሚሆን የግራፊክ ዲዛይን አይነት መስራት እንችላለን። ለዛሬ መሰረታዊ የሆኑ የግራፊክ ዲዛይን አይነቶችን ምንነትን፣ አከፋፈት፣ የአሰራር ሂደትን ያሳየውበት የክፍል 1 ቱቶሪያል እዚሁ ላይ አበቃለሁኝ። ቀጣይ በሌላ ቱቶሪያል እንገናኛለን። ከወደዳችሁት ላይክ፣
ሼር፣ ሰብስክራይብ ማድረግ እንዳትረሱ። ሰላሙን